ሰላም ሰላም ፍሬንዶች እንዴት ናችሁ? ሁሉ አማን ነው ወይ? አብረሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት በአረብ ሀገር እህቶቻችን እንግዲህ እንደዚህ አይነት ማዳሞችን ስናገኝ ምክር ሰጥተን እንዲሁም ደግሞ እዛው ጆርዳን ሀገር ስለ ጆርዳን ሀገር ስላለችው ማዳም ነው የምናወራው። አንዲት እህታችንን ምን እያለቻት እንደሆነ እናየዋለን። ከዛ በፊት ግን አንድ ነገር መናገር የምፈልገው አለ። በጆርዳን የምትገኙ የሚዲያ አካላታች እንዲሁም ደግሞ የሚመለከታችሁ በስደተኛው ጉዳይ የሚመለከታችሁ አካላቶች እንዲሁም ቆንጽላም ሊሆን ይችላል፣ ኤምባሲ ከሌለ ማለት ነው። ኤምባሲም ካለ ደግሞ ኤምባሲም ይህን የሚመለከተው አካል እችን እህታችንን ሊታደጋት ይገባል። ምንም ነገር አድርጋት ሳይሆን እንደምናየው ቪዲዮውን ስናየው ስጠይቃት ማዳምየው የሆነ በቃ እንዴት ነው ተሸማቃ ምናምን። እኛ ደሃ እንጂ መጫወቻ አይደለንም። የመጀመሪያውን ዘፈርስት ማስቀደም ያለብን ማለት ነው። እኛ ልንሰራ ነው ይሄድ ነው። እቺ ልጅ እንግዲህ እንደምታዩት ሳሳያችሁ ከምንም በላይ ልሰራ በጉልበቷ እንጂ ሄደችው እንደዚህ ተጨቁና እንዲበይ የተባለች የሚዲያ መሸቂያ ልትሆን አይደለም። ቤተሰብ አላት። እነሱ ለምን ልጆቿን ለምን አላስገባችም? የመጀመሪያ ሁለተኛ፣ ከንግግሯ አንጻር ለሌሎች ማዳሞች ሌላ ትምህርት የሚሰጥ ነገር ነው እየተናገረች ያለችው ማለት ነው፣ ስለ ደሞዝ አሰጣጥ ማለት ነው። ስለዚህ ይህንን ነገር ከወዲሁ ልናስቆመው ይገባል። እንዳልኳችሁ የሚመለከተውም አካል እባካችሁ ይህንን ነገር እልባት እንድሰጡት እፈልጋለሁ። በእንጭጩ ያልተቀጨ ነገር ወደፊት ደግሞ ሌሎችም እህቶቻችንን እንዲሁ ማዳሞች እያወጡ መጫወቻ ሊያደርጓቸው ይችላል። እቺ ልጅ አልፈርድባትም ለምትናገረው ንግግር። ነገር ግን ያው ተጨቁና አነጋገሯም እንደዚህ ብላ ምናምን ነው የምታወራው። ብዙዎች እንዳትፈርዱባት እላለሁ። ሲጀመር እንዳትፈርዱባት፣ የሰው ሀገር የሰው ነው። እንዳልኳችሁ የሰው ሀገር ጅብ በቁምህ ነው እየበላ የሚገልህ ይባላል። የሀገር ጅብ ግን ገሎ ነው የሚበላ እንደሚባለው እንደዛ ነው የሰው ሀገር። ስለዚህ በማንም ላይ እጅህን እንዳትጠቁም በምንም አይነት መንገድ ማለት ነው። እቺ ልጅ በራሷ ቲክቶክ አይደለም ገብታ እንደዚህ ስትናገር ምናምን የሰማችሁት፣ በማዳሞቿ ማዳሟ ራሷ እያሸማቀቀች እየጠየቀቻት ነው እና ማለት ነው። ስለዚህ እንኳን አደረሳችሁ ለአዲስ ዓመትም ብያለሁ በመጀመሪያ ማለት ነው። መጪው ዘመን የሰላም የደስታ የፍቅር ይሆንልን ዘንድ ሞት የማንሰማባት ኢትዮጵያ፣ እንደ ድሮ በመተሳሰብ ያላት ኢትዮጵያ፣ አብሮ መብላት አብሮ መጠጣት ያላት ኢትዮጵያ፣ ሰው በኢትዮጵያዊነቱ ብቻ ኮርቶ ሌላውን ብሔር የሚለው ጠባብነት ትቶ ኢትዮጵያን ብቻ ይዞ እንዲሄድ የምንጊዜም ምኞቴ ነው። ይሄ ደግሞ እንደሚሆን እርግጠኛ ነኝ። ኢትዮጵያ ማለት መጽሐፍ ቅዱስ ላይ የሚያለች አገር ናት። እንዲሁም ደግሞ የአፍሪካ መዲና የተባለች የተከበረችን አገር በክልል ማንነት የሆነ አጥር ራስን ሰጥተህ ኢትዮጵያ ትፍረስ፣ ኢትዮጵያ እንደዚህ ትሁን የምትል ከሆነ አንተ ራስህ አናት ይፍረስ ነው ምልህ። ሌላ ምንም ምልህ ነገር የለም ማለት ነው። ስለዚህ ወደ ጉዳይ ልግባ። እባካችሁ ፍቅር እንሁን፣ መተሳሰብ ይኑረን፣ እርስ በራስ እንደጋገፍ። ይህንን ነው የምንጊዜ ምኞቴ ማለት ነው። ሲቀጥል ወደ ጉዳይ ስገባ እንግዲህ በጆርዳን ነው ይሄ ነገር እየሆነ ያለው ማለት ነው። እስኪ ምን እንዳወሩ እንስማቸውና ከዛ በኋላ ያለውን ነገር እንነጋገርበታለን ማለት ነው። ይኸውልኝ እንዴት እያለች እንደሆነ። ኪፈክ ፈቱና አንደላ እንዴት ነሽ ፈቱና ትላታለች። አልሐምዱሊላህ ተማም ሰላም ነኝ። ናይ በለድ እንት አንቺ የት ሀገር ነሽ? አይ በለድ እንት ማማ አና አንቺ የት ሀገር ነሽ አለች። አና ከማን ፍልስጤን ያርግ እኔም ፍልስጤን እየ ስትላት እኔም ፍልስጤን እየ ነኝ። ኦኬ ትحبي تروحي بلدك؟ لا مهير تفلقيالش هاجرش طلعت نو ذني هون بلدي انا ازي نو مو نفلقو هينو هاجري برافو فتو هو بس فتو هات ليش هيك تضلك عندي؟ بحب ماما بحب بيبي وداتشو هادو نو متلو وانا بحبك كمان. شو بدنا نسوي اكل اليوم؟ استنى اشوف جعبالي يلا من النسرة مقبة من مد؟ مالوفة ايه هي النسو هاجر مقبة وكمان؟ كمان سلطة اساوي انا وانتي مقلوبه وسلطه. يس نسوي انا وانتي كمان. اوكي ايوه هوني توي يوت بقى اندز بلا منا من انيا من سلونهج نو تشي ماداما من سلونهج نو تشي متابعينا. يس اوكي ماما ايوه ماما اش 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 باي. እኔም ያናደኝ ነገር ምን እንደሆነ ታውቃላችሁ? እናንተ ለስራ በጉልበታችሁን ልትተዳደሩ እንጂ ሄዳችሁ ትሰርቃችሁ ወይም ደግሞ እንትን ብላችሁ አይደለም። ጉልበታችሁን አሟጠው እየበሉ ነው እኮ ደሞዝም ይከፍሏችሁ አይደለ?
አሁን ስለ ደሞዙም ያለቻትን እንሰማዋለን። ስለ ደሞዙ ማለት ነው እሱ ነው ከባዱ ነገር ማለት ነው። ይሄ ነገር ሊቆም ይገባዋል። ሲቀጥል ደግሞ ማንንም የማንንም ማላገጫ ሊሆን አይችልም። እኛ ቢልልን የጀግና ሀገር ነው ያለን ገባቹ። ነገር ግን ድህነት ይዞን የድህነት አራንቋ እንዲ አንገታችንን አንቆን በየስደቱ ተሰደን ይሄው መከራችንን እየበላን ያለ ነው። የማንንም ያረመጫውቻ ይሆንን ያለ ነው። ይሄው አሁን እንግዲህ ሚዲያው የሷ ነው እንደዚህ ያሸማቀቀቻት በቃ አገሯንም ታሸመጠጣታለች ምናምን ምናምን። ይሄ ቀለል ያለው ነው ልበላችሁ። እሺ ብዙ ቪዲዮዎች ሰርታለች እንግዲህ ቺሰትዮ። ሁለቱን ብቻ ነው ማመጣው ገብታችሁ ማየት ትችላላችሁ ማለት ነው። ይሄን ነገር እንዳልኳችሁ ጆርዳን ሀገር የምትገኙ የሚዲያ አካላትም ይሁን የሚመለከተው አካል ይሄን ነገር ማስቆም ይገባዋል። ልጅቷን በስርዓቱ እንድትይዛት ማስደረግ ግዴታችሁ ነው ማለት ነው። ለምን ማንንም ቆንጽላም ይሁን ኤምባሲ ሲቀመጥ እንደዚህ አይነት ነገሮች ወደናንተ ሲመጡ በሚዲያም ሆነ በምንም የሆነ በቃ የምታወጡበት ነገር ማመቻቸት ይገባችኋል። ይሄ ከሰባዊነት አንጻር ነው ማለትቹ እንጂ ስራስ እንደሚበዛባችሁ አቃለው። በየአረብ ሀገራት ያላችሁ ቆንጽላም ይሁን ኤምባሲ ስራ እንደሚበዛባችሁ በትክክል አውቃለሁ። ለምን ብዙ አደጋዎች የሚከሰቱት ብዙ ነገሮች የሚመጡት አረብ ሀገር ካሉ እህቶቻችን ወንድሞቻችን ነውና ከኛው ማለት ነው። ስለዚህ ስራ ይበዛባቸዋል፣ ግን ቅድሚያ ለሚሰጠውም ቅድሚያ መስጠት ይገባል ማለት ነው። በተረፈ ይሄን ነው ምላችሁ። ወደ ሁለተኛው ስንገባ ደግሞ የሁለተኛው ስለ ደሞዝ ነው። ስለ ደሞዝ እስኪ እንስማውና ከዛ በኋላ ያለንን አስተያየት እንትን እንላለን ማለት ነው። ይሄ ያሳየዋችሁ ቪዲዮ እንደምታዩት ነው። ሀገሯንም አሸመጠጠቻት በቃ እንዴት ብላ እንደዚህ ብላ ምናምን ላ እህቶቼ አንድ ነገር ልንገራችሁ። እናንተ በጉልበታችሁ እስከሆነን የምትሰዱት ድረስ ደረታችሁን ንፉ። እንዲህ አራዳ እኮ ነን እኛ። እኛ ኢትዮጵያውያን እኮ በሙድም ይሁን በምንም ያው አንዳንድ ስግጥና ውስጥ ያሉ ሰገጤዎች ቢኖሩም በእርፍና ደረጃ ከአረቦች እንበልጣለን በትክክለኛው መንገድ ማለት ነው። ስለዚህ ዛሬ የሆነ በቃ አሰሪናትና እንዲ ምናምን ላ ማን ነውና በቃ ምሰራው በጉልበቴ ነው። አንተ በብርህ ቢሆንም እኔ ትልቅ የሆነውን ጉልበቴን እያሟጠጥክ እንደሆነ ማወቅ አለባቸው። በቃ ይህንን ነገር ማንኛውም አሰሪዎች ማለት ነው። እናንተም የምትሰሩትም እህቶቼ ጠንካራና ጎበዞ ናችሁ። በስራችሁ አትልገሙ እንጂ በምትሆኑት ነገር ደሞዝሽን በስርዓት ሲቀጥል አንድ ምክር መመክራችሁ ነገር 3 ወር 4 ወር 5 ወር 6 ወር ምናምን ማዳሜ ጋር አስቀምጥ ምናምን የሚባል ነገር አታድርጉ። በቃ በየወሩ ተቀበሉ። ለምን ብሩ በበዛው ቁጥር የመስጠት አቅማቸው ያነሰ ነው የሚመጣው፣ ያሳሳቸዋል ብር መስጠቱን። ስለዚህ በወር ብታረጉት የተሻለ ነው ላለው። ስለዚህ እስኪ አሁን ወደ ሁለተኛው ቪዲዮ እንግባ። ቪዲዮ እንዳይበዛ አሁን በዓል ነው። ቪዲዮ ሪአክት ነበር ይዤ ልመጣ ያሰብኩት፣ ነገር ግን ይህንን ሳይ ግን እኔ በስደተኞች እስከሆነ ድረስ ትምህርት መስጠት ስላለብኝ ወደ እናንተ ይዤው መጥቻለሁ። እንሂድ። አይ ፍቱና ሰላም ነሽ ወይ? ነው እንዴት ነሽ? ሰላም ነሽ? هذا فيديو ثاني تعرفي شو بدي احكي ايه ሁለተኛ ቪዲዮ ነው አለች። ما بتعرفي شو بدي احكي ምን እንደማውራ ታቀርሽ አታቂም። انا ما بدي اعطيك راتب بدي اخليك انا ደሞዝ አልሰጥሽም። اوكي لمن لانك انت بنتي وقاعده عندي بالبيت لمن عنشي لجي نش ما بتعطي انت قاعده متبيه ومتنوري اني انات ني لج دمو يكفل انا عامله لك غرفه وقاعده انا كيف بدك تشالو لبس ما متعشالو بدي احسن اكل بتطري هنا مجوش انت بالي ما بتعطي بنت راتب عندي انات لج وتصدقني وانا ما بدي اعطيك مني على سطشم دمو موافقه اوكي هلا فتونا انت قالش مندنو سمو هي ما في ماني تفك جالش طلعت او اوكي اوكي شكر يلم بكات بدك شيء لي ماما جيبي لي اما ماني كل اخر شهر اعطيك كل نجر مجب هي من عامل لبس من عامل باين كن دموز انت تيجي بس ماما انا لك باي تشاو ماما ايولاچو انقدي يهن يمسلال معناتنا ሲጀመር ክፍል ሰጥሻለሁ ምናምን የሚለው ሳትወጅ በግድሽ ትሰጫለሽ። ክፍል ግድ ነው፣ ሰራተኛ ክፍል ግድ ነው። ምግብም ደግሞ ከናንተ እንደሆነ ይታወቃል። ልብስ እንኳን አብዛኛውን ራሳቸውም ከደሞዛቸው እንኳን የሚገዙ ብዙ እህቶች አሉ ወደኔ የሚመጡ። ያኔ አቃቸዋለሁ፣ ችግር የለም። ጥቂት ማዳሞች ናቸው ልብስም የሚገዙት፣ እሱንም ላይገዙ ይችላሉ ማለት ነው። ይሄ ግዴታችሁ ነው። የሴትን መጠበቂያ እንደ ሞዴስ እንደ ምናምን ያሉትን ግዴታቸው ነው። ይሄ የማይካድ ሀቅ ነው። ስለዚህ ግዴታው አስኮነ ድረስ ማድረግ ነው። ግን ስለ ደሞዙ አሁን እቺ ልጅ በቃ ምንም አታቀማው፣ እሺ ችግር የለው ምናምን ነገር አያችሁ አይደለ? ይሄ ነገር ያደገ ወዴት ይሄዳል? ይሄን ነገር ያመጣውት ለምንድነው? ቢያንስ ልጅቷ ተሸማቃ ነው በቃ ስትቀርጻት። እሺ በቃ ሰው ቤት የሰው ሀገር የሰው ነው አላልኳችሁ? ይሄ ማለት ነው
ሴት እህቶቻችን እኮ የሚያዩት ፈተና እኮ ስለማቀው ነው እኔ በጣም የምናገረው። ገባችሁ? በዚህ በኩል በወንድ ተበላን ሲሉ በዚህ በእንደዚህ ምናምን ምናምን እንዴ! ይሁን ወደ ሳውዲም አንድ ልጅ ሆነ አንተ ልጅ አለቀህም። አሁን ችግር የለውም። አሁን ስብሰባ ምንድነው ሽምግልና ምናምን ተብሎ ተሄዶ ነው ታቋለ ታሪኩን ማለት ነው። ይሄ አንተ ልጅ አለቀህም። ገባህ? ቢያንስ ሁለት ወንዶችን አምጥተህ ሜዳ በተናቸው ላሽ ብለሃል። እንደዚህ አይነት ተጨካክነናል። አረብ ባይጨክንብን ነው የሚገርመኝ። እርስ በራስ እንድየተበላላን እንድየተጨካከነን። ስለዚህ አንተ ሳውዲ ያለሁን እመጣልሃለሁ። አንተን አለቀህም። እመነኝ፣ የዛችን ልጅ ብር የበላቸውን ልጆች የእህቶቻችንን ትመልሳለ። የነዚህ የወንድሞቻችንንም ደግሞ ጉዳይ አምጠተ እዛ ሳውዲ ጥላሃቸው እንደዚህ እንትላልካቸው እልባት ታመጣለ። ወደ ሳይሆን በግድ ያለዛ የልጆቹን ከመለስክ በኋላ ቀጥታ እርግጠኛ ሁን። ብቻ ቶ ቆይ፣ እዛ ባሉ ሰዎች ገስ ምን አናክ ሳትወድ በግድ ትመልሳታለህ። ለአንተ እኔ ስብሰባ እንደዚህ ምናምን ምናምን የሆነ እንትን ሲባል ሲወከብ ለሌባ የምን ፊት መስጠት ነው? ጆሮን ይዘህ እንደ ጅራፍ እያጮክ ማስመለስ ነው እንጂ እኛ እህቶቻችን ወንድም ባይኖራቸው እኛ ወንድሞቻቸውን አንልናቸው፣ ዝም አንልም። ገባችሁ? እኛ እዚህ ሚዲያ ላይ እኔ በግሌ እዚህ ሚዲያ ላይ የመጣሁት ማንንም መዋለድ ቋንቋ ነው፣ ለማንም ልቆም ነው። ለእህቶቼ እንደ ወንድም ሆኜ መከታ ሆኜ ልቆም ነው እዚህ ይሄን ሚዲያ ያቆምኩት። ገባህ? እያንዳንድ ሌባ አርፈ በክብር ትሰራለህ። እንደኛው በጉልበትህ እየሸፈትክ መስታወትን እያጸዳህ አርፈ ትኖራለህ። አይ በሴቶች እህቶቼ ብር እንትን እላለሁ ብትል የሌባ ማዕረግ እያመጣሁ እሰጥሃለሁ ማለት ነው። ክብርን ጠብቅ፣ ስላንተ እመጣለሁ። ስለዚህ ችኛዋ ግን ይሄ ነው ያለው ነገር። ስለዚህ እባካችሁ እንዲህ አይነት ቪዲዮ አትስሩ፣ እልባት ስጧት እችንም ልጅ እችን እህታችንን እባካችሁ። በጣም ተሸማቃ ምናምን ነው የምታወረው፣ እንደምታዩት ነው። ስለዚህ እባካችሁ በቃ የሚመለከተው አካል ይሄድና እችን ልጅ ያስቁም። በቃ እዛ ሰው ቤት ነኝና በቃ ምንም ስትቀርጸኝም እሺ ምናምን እየተባለ ነው እየተቀረጸ ያለው። ስለዚህ ማዳም ያ ማዳም ሮኢሾይ ዶሌብ ሄክ ቢብሮም ቡክራ አንቲ ብትጂ አልበለርና بعدين بتشوفي اصلا هنا ممنع من هيك لانه بنخاف الله مشان هيك يعني በጣም ነው የሚያናደው። በጣም በእውነት። ስለዚህ ይሄ ቪዲዮ በጣም እንትን ብሎኝ ነው የገባሁት። እንደዚህ አይነት ቪዲዮዎች በተለያየ መንገድ እንትን የሚሉትን እመጣበታለሁ። አሁን አዲስ አመት ነው፣ ብዙም እንትን ማለት አያስፈልግም። መጪው አመት እንዳልኳችሁ የሰላም የፍቅር ይሁንልን። ከጠባብነት ወጥተን ሰፋ ባለ አእምሮ እንተሳሰብ፣ እንፋቀር። አንተ ወንድሜ ነህ፣ አንቺ እህቴ ነሽ እየተባባልን እንደ ኢትዮጵያዊነታችን እንዲህ የተጎዳ እህት ስናገኝ ግር ብለን የምንሄድ እንሁን። በዘር ተጠላልፈን አይ የእኔ ዘር አይደለም የምትል ጠባብ አስተሳሰብ ካለ አንተ ከከብትና ከሰገጤነት ለይቻል አየህም። ስለዚህ ይሄ ነው ምላችሁ። በተረፈ ሰላማችሁ ይብዛልኝ። እወዳችኋለሁ፣ አከብራችኋለሁ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። ባይ ባይ።